በፋሽስቱ ቡድን በግፍ ታፍነው የታሰሩ የወላይታ የፖለቲካ እስረኞች የወላይታ ሕዝብ የራስን እድል በራስ የመወሰን ታሪካዊ ሰብአዊ መብቱና ነጻነቱ ተነፍጎ ይገኛል ብለዋል። እስረኞቹ በጻፉት ደብዳቤ የወላይታ ሕዝብ ሕገ መንግስታዊ መብቱና መዋቅራዊ ጭቆና አሜን ብሎ የተቀበለበት ጊዜ እንዳልነበርና ለቀጣይም እንደማይኖር ገልጸዋል። የፖለቲከኛ እስረኞቹ አክለውም የወላይታ ሕዝብ ይህንን መዋቅራዊ ጭቆና በመገርሰስ የራሱን እድል በራስ የመወሰን ተቀዳሚ መብቱና ነጻነቱን ለማረጋገጥ በተደራጀና ባልተደራጀ ጠንካራ ትግል እንዳደረገና አሁንም እያደረገ እንዳለ በመግለጽ ለዚህ ህዝባዊ ጥያቄ መልስ ከመስጠት ፋንታ የፋሽቱ ቡድን የህገ መንግስታዊና የኃይል እርምጃ በመውሰድ በወላይታ ተወላጆች ላይ አፈና፣ እስራትና ግድያ እየፈጸመ መሆኑን አመላክተዋል። ይህንም በህዝብ ላይ እየተፈጸመ ያለ ኢሰብአዊ ተግባርም እንደሚያወግዙት በጻፉት የትግል ጥሪ ደብዳቤ ገልጸዋል። ይህንን የትግል ጥሪ ደብዳቤ የጻፉት 11 የወላይታ የፖለቲካ እስረኞችና የመብት ተሟጋቾች የፋሽቱ ቅጥረኞችና ተላላኪዎች ዘንድ ራስን በራስ የመወሰን መብት ለማረጋገጥ በሚደረገው ህዝባዊ ትግል አንሳተፍም በማለት ፈርመው ከእስር እንዲለቀቁ የቀረበላቸውን የመደለያ ጥያቄ ባለመቀበላቸው በእስር ላይ እንደሚገኙ አስረድተዋል። የወላይታ የፖለቲካ እስረኞች በጻፉት ደብዳቤ ላይ እንዳስረዱት ምንም እንኳን በእስር ላይ ቢሆኑም ህዝባዊ ጥያቄያቸው እስኪመለስ ትግላቸውን አጠናክረው እንደሚቀጥሉም ገልጸዋል። መላው የወላይታ ህዝብ ታሪካዊና ሰብአዊ መብቱና ነጻነቱን ለማረጋገጥ እንዲታገልም ጥሪያቸውን አቅርበዋል። ለወላይታ ህዝብ እንታገላለን የሚሉ የፖለቲካ ፓርቲዎችም የወላይታ ህዝብ የመብት ጥያቄ ከፓርቲ የፖለቲካ ጥያቄ ጋር በማቀናጀት ታግሎ የማታገል ሚናቸውን ሊወጡ ይገባልም ብለዋል። እንዲሁም በመላ ዓለም የሚገኙ የወላይታ ዲያስፖራዎችም የወላይታ ህዝብ ድምጽ ከፍ በማድረግና በማስተጋባት ሀገር ውስጥ እየተደረገ ያለውን ትግል በመደገፍ ያላቸውን ሚና ከወትሮ በበለጠ ማጠናከር ይገባቸዋልም ሲሉም የወላይታ የፖለቲካ እስረኞችና የመብት ተሟጋቾች በጻፉት የትግል ጥሪ ደብዳቤ ጠይቀዋል።